ስሜ ይርሰመ ጓኝ ይባላለሁ። በጎዛምን ወረዳ በወንቃ ቀበሌ በዲባጎ ልዩ ጎጥ በአቶ ዮሐንስ መንበር ማሳ ላይ ሄዮ ማዳበሪያ እንዴት ታሽቶ እንዴት እንደሚታሽና ምን አገልግሎት እንዳለው ለመማር እዚህ እንገኛለን። በጥሞና እንድትከታተሉን እንጠይቃለን። ሰላም ነው አቶ ዮሐንስ? ጋሽር ሰው እንዴት ነው? ሰላም ነው? ሰላም ናችሁ? ሰላም ናችሁ? ሰላም ናችሁ? አስተምራላችሁ እንዴት ነው? ዮሐንስ በዛሬው ለት አንተ ማሳ ላይ የተገኘ ነው ስለ ሄው ማዳበሪያ ምንነትና አስተሻሸት እንድታሳየን ብለን ነው። ስለዚህ እንድታሳየን ፈቃደኛ ነህ? እኔ ዝግጁት ነኝ። ይሄ ለሆት ያለው ማዳበሪያ የኛውን ለማሸት እናንተ ባለሙያዎችን ተከትዬ እኔም ተምሬ ሰውም ለማስተማር ዝግጁ ነኝ። ጥሩ፣ ፈቃደኛ ከሆንክ በመጀመሪያ ደረጃ ይሄንን ሄው ማዳበሪያ ለማሸት ስለሆነ በመጀመሪያ ሄው ማዳበሪያ ማለት ምን ማለት ነው? ለምንስ ያገለግላል? እንዴት እንጠቀምበታለን የሚለውን ብትገልጽልን። ሄው ማዳበሪያ ማለት ለጥራጥሬ ነገሮች ነው። ለጥራጥሬ ነገሮች፣ ለአተር፣ ለባቄላ፣ ለሽምብራ የመሳሰሉት ናቸው። ያው እንደ ዩሪያ እንጠቀምበታለን። ጥሩ። አንተ እንዳልከው እንግዲህ ይሄ ማዳበሪያ አዲስ ማዳበሪያ ነው። ህይወት ያለው ማዳበሪያ ነው። የምንጠቀምበትም ለጥራጥሬ ሰብሎች ባቄላ፣ ሽምብራ፣ አተር የመሳሰሉትን ሲሆን ይህም ዩሪያ ማዳበሪያ የሚይዘውን ንጥረ ነገር ይዞ ለጥራጥሬ ሰብሎች ላይ እንጠቀምበታለን ማለት ነው። ስለዚህ በዚህ ተነስተን ይህንን ለመቀየጥ ወይም ለማሸት የምንጠቀምባቸውን ግብዓቶች ልታሳየኝ ትችላለህ? አዎ፣ መጀመሪያ ማሳይህ ያው ማዳበሪያ ነው። ይቺ የምታገለግለው በቢጫ ፓኬት፣ ይቺ ለአንድ ጥማድ። ለሁለት ጥማድ ምን ያክል ያገለግላል? ሁለት ለአንድ ሄክታር ስንት ነው? አራት ጥማድ ማለት ነው። አራት ሳኬት ያስፈልጋል ማለት ነው። አዎ፣ አራት ጥማድ ነው ይቺ። አዎ፣ እንደዚህ አድርገን እንጠቀምባታለን። ለአንድ ጥማድ ይቺን የምጠቀምባት የወዲያው ማዳበሪያ ይቺ ናት። ለአንድ ጥማድ ለሁለት ጥማድ የሚዘራ ሰው ሁለቱን ይጠቀማል ማለት ነው። አዎ። እሺ፣ የሚያስፈልግ መጀመሪያ ሳፋ። ይሄን ለምንድን ነው የምትጠቀምበት? ለመበጥበጫ፣ ለማሻ። ይህንን ደግሞ አንድ ሌትር ውሃ ደግሞ ያስፈልገዋል። ደግሞ ለአንድ ጥማድ ማለት ነው። ለአንድ ጥማድ። እሺ። ደግሞ ኋላ ደግሞ ይቺን ደግሞ ሶስት ማንካ ለአንድ ጥማድ ሽኳር ደግሞ እንጠቀማለን። ለዚህ ለማ አዎ፣ ሶስት ማንኪያ ትጠቀማለህ ማለት ነው። ሶስት ማንኪያ እንጠቀማለን ለአንድ ጥማድ ማለት ነው። እንደዚህ አድርገን መጠቀም ነው ነው። ያው ሌላው ግብዓት እኔ የተጠቀምሁ ለባቄላ ነው። ያው ሌሎች ደግሞ የሚጠቀሙበት ደግሞ አሉ ግብዓት የሚያስፈልገው ያው አንድ እኔ አሁን ይችን 50 ኪሎ ነው አንድ ጥማር ናት የምዘራ። 50 ኪሎ ነው የሚያስፈልገኝ። ለአንተ 50 ኪሎ ግራም ለዚህ መሬት ያገለግልሃል ማለት ነው? አዎ። ይችን አንዷን ሳኬት እዚህ ጋር ነው የምትመጣው? አዎ፣ ይችን ቀላቅዬ ነው የምዘራት። ግን ሌሎችም ይህንን ስንላቸው ደግሞ ሌሎች ደግሞ በሌላ ሊጠቀሙበት ይችላሉ። ለባቄላ ብቻ አይደለም ይሄ አገልግሎቱ፣ ለአተርም ለሽምብራም ለመሳሰሉት ሰብሎች ያገለግላል። የተለያየ ሄው ማዳበሪያ ያላቸው ማለት ነው። አዎ፣ ያገለግላል። አንተ ግን ለባቄላ ነው የምጠቀምበት። ጥሩ። አንተ እንደገለጽከው በሄው ማዳበሪያ ጥራጥሬ ሰብሎችን ለመቀየጥ የሚያስፈልገን ሄው ማዳበሪያ አንድ ሳኬት ነው። ከዛ በመቀጠል ስኳር ያስፈልገናል። ለአንድ ጥማድ ሶስት ማንኪያ ስኳር ያስፈልጋል። ይህም የሚያስፈልገው ለምንድን ነው? ዘሩንና ሄው ማዳበሪያውን ለማላጠቅ ነው። ሁለተኛ ደግሞ ውሃ ያስፈልገናል። የምንለካውም በዚህ ጆግ አንድ ሊትር ነው የሚይዘው፣ በዚህ ለክተን እንጠቀማለን ማለት ነው። በሶስተኛ ደረጃ ዘር ያስፈልጋል። ዘሩ ደግሞ ንጹህ ዘር የሆነ 50 ኪሎ ግራም ለአንድ ጥማድ፣ 200 ኪሎ ግራም ደግሞ ለአንድ ሄክታር ያስፈልገናል ማለት ነው።
ሳፋ የመበጥበጫ ይሄ ያስፈልጋል። የኛውን ዘሩንና ሄው ማዳበሪያውን ለመቀየጥ ያገለግለናል ማለት ነው። እንግዲህ ይህንን ግብአት እንግዲህ ያልከው ትክክል ነው። አሁን እንግዲህ ይህንን ሳፋ አድርገን መጀመሪያ ውሃ እናደርግና ውሃው የወንዝ ውሃ መሆን አለበት፣ ንጹህ ውሃ ክሎሪን የሌለበት እና አንድ ሊትር ቀጣይ ሽኳር እናደርግበታለን። ስንት ማንኪያ ነው የምትጠቀም ለዚህ? ሶስት ማንካ። አንድ ማንካ፣ ሁለት፣ ሶስት ማንካ አደርግና ይሄንን አወወደዋለሁ በእጅ። ይህንን አወውድና እስከሚሟሟ ድረስ ነው የምታወው? አዎ፣ መሟሟትም አለበት። ይሄ ሟሙቷል። እንግዲህ የሚያስፈልግን ማዳበሪያውን የወዲያው ማዳበሪያ እንግዲህ እንዲያውም ይህንን ማዳበሪያ የሚያነብሰው እንዲያውም የተዘጋጀው ይኸውና፣ ይህንን ማንበብ ይችላል። ያጠቃቅሙን መመሪያውን። አዎ፣ እንዲሁም ያልተማረ ሰው እንግዲህ እኛ ይሄኛው እንግዲህ ቀድጃታለሁ። ይችን ማድረግ እችላለሁ። ላወውድና እንግዲህ ምንም ያላለች ሁሉንም ምንም ያልተከፈተ የነበረች እንግዲህ ንፋስ አየር ምንም ያላገኛት ሁለመናውን እንጠቀምባታለን። እና እንግዲህ ከዚህም በኋላ ማዋሃድ እንግዲህ ሁለመናው ስለተገናኘ እስከሚገናኝ ድረስ ታዋህደዋለህ ማለት ነው? አዎ፣ አዋህጀዋለሁ። እንግዲህ የባቄላውን ዘር ማድረግ ይቻላል። ዘሩና ይሄው ማዳበሪያው ተቀላቀለ ማለት ነው። አድርገን እንግዲህ ዘሩን ቀስ እያሉ ማዋሃድ ነው። እንግዲህ እንዳይላጥ ይሄኛው ዘሩ ቀስ እያሉ፣ ቅድም የተደረገው ሽኳሩ ለዚህ ነው የሚጠቅም። ይሄኛውን እንዲላጠቅ አብሮ ግንኙነት እንዲያደርገው። አዎ፣ በጣም በቃ እንግዲህ እንዲህ አድርገን ካዋሃድን በኋላ በጣም ደህና ሆኖ ተዋሃደ። ጥሩ ነው የሆነ። አሁን ይኸው አዎ፣ ተያያዘ። አሁን ይኸው ሲጠቁራጠውም እንዴት ትክክለኛ መሆኑ ተዋሃደ። አንደኛው ነው ትክክለኛ ባቄላውን እንትናል። እንግዲህ ይሄ እጥላ ስር ሆኖ ውሃው እስከሚንጠፈጠፍ ድረስ እንደዚህ ማሰጣጣት አለብን። ነፍሳቶች እንትን እንዲሉ እጥላ ስር መሆን አለበት። ነፍሳቶች እንዳይሞቱ ጥላ ስር መሆን አለበት ማለት ነው። አዎ። እና እንግዲህ ጠፈፍ ካለ እንግዲህ ምጥጥ ታለ ወደ ዘር ቦታ መሄድ አለበት ማለት ነው። እሺ፣ ጥሩ። አሁን ከቅድም ጀምሮ እንዳሳየህን
ግባቶችን አሳይተህናል። ግባቶች ምን ምን እንደሚያስፈልጉ በሳፋው ላይ በጥብጠህልናል። የሚያስፈልገው ግባት ስኳር ለማጣበቅ ነው። ሌላው ውሃውን እንደገና ለማያያዝ ያገለግለናል። እጥላ ላይ የሚሆነው ደግሞ ህይወት ያላቸው ነገሮች በፀሐይ እንዳይሞቱ እዚህ ጋር አድርገን እንጠቀማለን ማለት ነው። ከእንግዲህ ይህንን በተግባር አሳይተህናል። ይህንን ሄዮ ማዳበሪያ በባቄላ ስናሽ ጥንቃቄ የሚያስፈልጉ ነገሮች ምን ምን ናቸው? ይህንን በምንሰራበት ሰዓት ማለት ነው። ምክንያቱም ሄዮ ማዳበሪያውን ወደ የተሻለ ጥቅም እንዲሰጠን ለማድረግ ምን አይነት ጥንቃቄ ነው የምንወስደው በምናሽበት ጊዜ ማለት ነው። መደረግ የሚገባው እንግዲህ ያው እንግዲህ ለጥንቃቄ አንደኛ የእንትኑ መጠን የአንድ ጥማድ አንድ ፓኬት መሆን አለበት። የአንድ ጥማድ ለይኸው ማዳበሪያ አንድ ፓኬት ለአንድ ጥማድ። ሁለተኛ ደግሞ ያው ይሄ ከሶስት እስከ አምስት ድረስ ማነስም የለበት መብለጥም የለበት ስኳር ማደረግ አለበት። አዎ መደረግ አለበት። ሶስተኛ ደግሞ ጥንቃቄ ያው ጥላ ስር ማድረግ አለብን የውሃ ማሰጣጣት። እሺ ጥሩ፣ ጥንቃቄውን በዚህ ገልጸህልናል አቶ ዮሐንስ። ይሄ የሰራነው ስራ ለምንድን ነው የሚያገለግለን? ጥቅሙ ምንድን ነው? ሄዮ ማዳበሪያ በባቄላ አሽቶ መዝራቱ ይህን ሁላ ያሳየህን ነገር ጥቅሙ ምንድን ነው ብለህ ትገልጸዋለህ? አንደኛ ሄዮ ማዳበሪያ ጥቅሙ የአፈር ለምነትን ይጠቅማል። ሁለተኛ ምርታማነትን ያሳድጋል። ሶስተኛ ወጪን ይቀንሳል። ወጪን የተለያየን ነገር እንግዲህ ወጪን ማዳበሪያ ዩሪያ ማዳበሪያ አንድ ዩሪያ ማዳበሪያ 600 ብር ተመጠቀም 600 እንዲሁም ቅጣያም 700 ሊደርስ ነው። ያንን ከመጠቀም በ40 ብር ገዝቶ ይችን መጠቀም ይቻላል ነው ይወጪ በቀላል ዋጋ። አዎ ይህንን ብንጠቀምበት ጥሩ ይመስለናል። እሺ ጥሩ፣ በመጀመሪያ ጥንቃቄውንና ጥቅሙን ገልጸህልናል። ይህን ያዘጋጀኸውን ጥላ ስር ያዘጋጀኸው ዘር ከስንት ደቂቃ በኋላ ነው ለዘር የምትጠቀምበት? እንግዲህ ከአስር ደቂቃ በኋላ ያው መቼም እንግዲህ መዝራቱን መድረቁን የምናየው ከአስር ደቂቃ በኋላ ነው እና አዎ እንግዲህ ለዘር መድረሱ የሚታወቅ ያው በእጃችን ነው። ተላጥቋል፣ እየደረቀ ነው እንግዲህ ይዞናል። እጄን ጨብጦ ይዞኛል። አዎ በቃ ለዘር ደረሰ ማለት ነው። እንግዲህ ወደ ዘር ቦታ መሄድ አለበት። አዎ ጥሩ ዮሐንስ፣ እንግዲህ የባቄላ ዘርን በሄው ማዳበሪያ አሽቶ መዝራትን ከመጀመሪያው እስከ አሁን ድረስ በጥሩ መንገድ አሳይተናል። እናመሰግናለን። ይህንን ደግሞ የአሸኸውን ይሄው ማዳበሪያ እንትኖች ነፍሳቶች እንዳይሞቱ ቶሎ መዝራት አለብህ። በልሽ እናመሰግናለን። ሁን ሰላም ያገናኝ። አሜን። ነ ነበይ አዲስ አለም ነውሰጅ ዘሩን ነይ እንግዲህ ነፍሳቶችን እንትን ሳይሉ እንዝራ። ተክ በሱ ቦዲያዎች እንቺ በይ ውሰጅና እንግዲህ ይሄ ሄዮ ማዳበሪያ በባቄላ አሽተን በምንጠቀምበት ጊዜ ይተገበሩ ይገባሉ የሚባሉ ነጥቦች፣ በመጀመሪያ ደረጃ ለአንድ ሄክታር ምን የሚያስፈልገው የሄው ማዳበሪያ 500 ግራም ሄው ማዳበሪያ ያስፈልጋል ማለት ነው። ይህም አንድ ጥማድ የሚዘራ አርሶ አደር መተግበር ያለበት አንድ ሳኬት መጠቀም አለበት ማለት ነው። ሁለት ጥማድ ከሆነ ሁለት ሳኬት፣ ሶስት ጥማድ ከሆነ ሶስት ሳኬት እና አራት ጥማድ ወይም አንድ ሄክታር ከሆነ 500 ግራም ወይም አራት ሳኬቶችን መጠቀም አለበት ማለት ነው። ሁለተኛው የትግበራ ነጥብ ሄው ማዳበሪያውን ለማሸት የሚያስፈልጉ ግብዓቶች ናቸው። እነዚህ ግብዓቶች አንድ ሊትር ውሃ፣ ይህንንም በጆግ ለክተን አንድ ጆግ አንድ ሊትር ስለሆነ ያንን ለክተን መጠቀም አለብን። ከሁለት እስከ ሶስት የሻይ ማንኪያ ስኳር፣ ይሄ የሚያገለግለው ደግሞ
ሄው ማዳበሪያውንና ባቄላውን እንዲያላጥቅልን ወደ ተግባር ስንገባ አላጥቆልን ጥቅም እንዲሰጠን። ሶስተኛው የዘር መጠን ነው። ለአንድ ሄክታር ከ175 እስከ 200 ኪሎ ግራም ስለሚያስፈልግ ለአንድ ጥማድ የሚጠቀም አርሶ አደር ከሆነ 50 ኪሎ ግራም መጠቀም አለበት ማለት ነው። በዚህ እንጠቀማለን። አራተኛው የትግበራ ነጥብ ደግሞ እነዚህ በምናሽበት ሰዓት ግብአቶችን ጥላ ስር ማድረግ አለብን። ምክንያቱም በውስጡ ያሉ ህይወት ያላቸው አካላት እንዳይሞቱና አስፈላጊውን ጥቅም እንዲሰጡን ጥላ ላይ መሆን አለባቸው ማለት ነው። በመጨረሻም እነዚህን የገለጽናቸውን የትግበራ ነጥቦች ሁሉም አርሶ አደር መተግበር አለበት። ሌላው ሙያዊ ድጋፍ የሚያስፈልግ ከሆነ ደግሞ እኛን የትም ቦታ መጠን የምናሳያችሁ ስለሆነ ይህንን ተጠቃሚ እንድትሆኑ ስል እያሳሰብኩ፣ ለበለጠ መረጃ ደግሞ ነጻ የስልክ መስመር 8028 ደውሎ ሙያዊ ድጋፍ ማግኘት ይቻላል። We'll be right back.